በደብረ ብርሃን ከተማ ከጥቅምት ወር ጀምሮ በውንብድና ተሰማርተው ነበር ተብለው የተጠረጠሩ 10 ግለሰቦች በቁጥጥር ስር መዋላቸው ተገለጸ። ህብረተሰቡም ወንጀለኞቹን በማጋለጥ የድርሻው እንዲወጣ ተጠይቋል። ይርጉ ፋንታ ከደብረ ብርሃን ተጨማሪ መረጃ አድርሶናል። በደብረ ብርሃን ከተማ ከባለፈው ጥቅምት ወር ጀምሮ በዘጠኙም ቀበሌዎች እየተዘዋወሩ ጨለማን ተገን በማድረግ ሰዎችን በመደብደብና በመዝረፍ በማታለልና በመቀማት ከጠረጠራቸው 12 ግለሰቦች 10ሩን በቁጥጥር ስር መዋሉን የደብረ ብርሃን ከተማ አስተዳደር ፖሊስ ጽፈት ቤት ገልጿል። የጽፈት ቤቱ ኃላፊ ምክትል ኮማንደር ታዬ ሀብተ ጊዮርጊስ አሁን ላይ የማጣራት ስራዎች እየተሰሩ መሆናቸውን ተናግረዋል። ማር እንሸጣለን በሚል ያው ስሙ ማር ነው። ማር የሚባል ነገር በእጃቸው ነክተው የማያውቁ ነገር ግን በጣም በርካታ የሆነ ጭፈራ ቤት የሚያመሹ በከተማው ላይ የተዝናኑ የሚኖሩ የህብረተሰቡ የወጣት ክፍሎች በቁጥር ከ10 እስከ 12 የሚሆኑ እነኚህ በተለምዶ በደብረ ብርሃን ከተማ ቀበሌ 6 ላይ ነዋሪ የሆኑ ህብረተሰብ ክፍሎች 6 ግለሰቦች ቤት ተከራይተው በ9ኙም ቀበሌ በመንቀሳቀስ ህዝቡ ላይ ጉዳት ሲያደርሱበት እንደነበረ ትልቅ ልምድ ያላቸውና የካበተ በቡድን እየተደራጁ ከቦታ ቦታ እየተንቀሳቀሱ ጉዳት ሲያደርሱ እንደቆዩ ማስረጃችን ያመለክታል። እስካሁን 10 ተጠርጣሪ በቁጥጥር ስር ውሏል። ይሄ በሁሉም ጣቢያ ባለው ምርመራ እየተካሄደ ነው የሚገኘው። ከእነኚህ ውስጥ 2 ተጠርጣሪ ነው ያመለጠው ታውቀው በቅርብ ጊዜ የመያዣ ትዕዛዝ ወጥቶ ለህግ የሚቀርቡ ይሆናል። ከተጠርጣሪዎቹ ባሻገር ቤት ያከራዩ ግለሰቦች በቁጥጥር ስር ውለው ማጣራት እየተደረገባቸው እንደሆነ የገለጹት ኃላፊው እስካሁን ዝርፊያና ቅሚያ 30 ሰዎች እንደተፈጸመባቸው መመዝገቡን ተናግረዋል። ለዝርፊያ ሲባል በደረሰባቸው ድብደባ ከባድ የአካል ጉዳት የደረሰባቸውና ሰርተው መብላት የማይችሉ ግለሰቦች መኖራቸውንም ገልጸዋል። እንግዲህ በቁጥር ደረጃ አሁን አይናቸው የጠፋለ ይሄ በአንድ ሰው ነው ጉዳት የደረሰበት። ኦልሞስት ወደ 8 ሰው ነው። በተለይ ከኋላ አናቱ ላይ በኮብል መመታት፣ አይኑ ላይ ግንባሩ ላይ እንደዚህ ጉዳት ማድረስ፣ ከጣሉ በኋላ ገንዘብ ወይ ሞባይል ከኪስ ህሊናቸውን ሲስቱ በደረሰባቸው ጉዳት ከዛ በኋላ ቀጥታ ወደ ኪስ ገብቶ ሞባይልና ገንዘብን መቀማት ነው። ይሄ በተለያየ ቦታ ላይ የደረሰ ነው። እንዲሁ ንጥቂያ ደግሞ የደረሰባቸዋሉ። ምክትል ኮማንደር ታዬ እንደገለጹት ተጠርጣሪዎች በቁጥጥር ስር ከዋሉ ከባለፈው 2 ሳምንት ወዲህ በንጥቂያና በዝርፊያ በከተማዋ የተመዘገበ ወንጀል የለም። ይሁንና ወንጀልን በቀጣይነት ለመከላከል የደብረ ብርሃን ከተማ ነዋሪዎች ስለሚያከራዩት ግለሰብ መረጃዎችን በዝርዝር እንዲይዙ፣ ጥርጣሬዎች ሲኖሩ ለፖሊስ ጥቆማ እንዲሰጡ ጥሪ አቅርበዋል። ለአማራ ቴሌቪዥን ለተጠናቀረው ዘገባ ይርጉ ፋንታ ነኝ ከደብረ ብርሃን።